ባራቱም አቅጣጫ ዋልታና ማዕዘን ጣላቷ ገፍትሮ ሊጥላስ ሲባዝን በነ ጴጥሮስ መስቀል በነ ቢላል አዛን ትቆማለች ጸንታ በእምነቶቿ ሚዛን ትቆማለች ጸንታ በእምነቶቿ ሚዛን ሃይ በለውማ ሃይ ሃይ በለውማ ሃይ ሃይ በለውማ ሃይ ወራሪ አስተጥቆ ሰራዊ ሲልክ የጥቁርን ምድር ያባቶቹ ልክ ነፃ ያወጣት የሚየምትክ የጻይቱ መውጅ ቋየው ሚኒሊክ ገብቼ ዘፍኝና ሰራዊቱን አስተጥቆ መውጣት ብቻ አይደለም እስከ ውጊያ ድረስ እኔ መግባት አቅሟለኝ እገባለሁ በጣም ታታሪ ሰራተኛ ነው ሁሌም የተሻለ ልጅ ነው ስንፍና የሚባል ነገር አያውቅም በስራው ድርድር አያውቅም በጣም ጎበዝ ልጅ ነው ታታሪ ልጅ ነው በጣም ህዝብን መቀስቀስ የሚችል ነገር በመስራቴና ስለ ኢትዮጵያነት በመስራቴ የሚያስደስተኝ ነው ያዘነ መስሎ አንገት የደፋ የተኛ መስሎ የሚያንቀላፋ ዳግም ይነሳል እየደነፋ ኢትዮጵያነት መቼም አይጠፋ ኢትዮጵያዊነት መቼም አይጠፋ ሰላም ጤና ይስጥልን ተከበራችሁ አድማጮቻችን እንደምን አላችሁ ይህ በአማራ ሚዲያ ኮርፖሬሽን እየተዘጋጀው እናንተ የሚደርስ ልዩ የባህል ዝግጅታችን ነው በዛሬው ልዩ የባህል ዝግጅታችን አንድ እንግዳ ይዘንላችሁ ቀርበናል የዛሬው እንግዳችን አገራችን ባለችበት ወቅታዊ ሁኔታ በተለያዩ የሁሉና ዘመቻ ግንባሮች በመገኘት የመከላከያ ሰራዊቱን ልዩ ኃይሉን ፋኖና ሚኒሻውን በማድረክ ላይ በማነቃቃትና ደጀነቱን በመግለጽ ሲሰራ ቆይቶ በቅርቡ የተመለሰ የሀገር ባለውለታ እና ያለይታ ነው ከዚህም ባለፈ ከዚህ በፊት ወደ ህዝብ ባደረሳቸው አትገረምም እንብኝና ከኮሮና ጋር ተያይዞ ደግሞ እጃን ሰጥም በሚሉ ስራዎቹ ይታወቃል የዛሬ እንግዳይ በአማራ ፖሊስ ባንድ በድምፃዊነት እና ተወዛዋዥነት የተጫወተ የሚገኘው ሳጅን ጌትነት አለማየሁ ነው ማለት ነው ሳጅን ጌትነት አለማየሁ በመጀመሪያ ጥሪያችን ተቀብለህ በበዓል ዝግጅታችን ላይ በመገኘት ለአድማጮቻችን ሐሳብክና ስለ ስራዎች ልታጫውተን ስለወድር ከወዲሁ ባናቾችን ከልብ አመሰግናለሁ እንኳን አደረሰ እንኳን አደረሰ እሺ መልካም ቀጥታ ወደ ጥያቄዎች ልግባና ጌትነት አስተዳደጉ ምን ይመስላል የሙዚቃ ህይወትን እንዴት ጀመረው ከሚለው ብንጀምር ስጫዋታችን ቀበሌ 12 ነው ተወልደን ያደግነው ልዩ ስሙ ኮንጎ ሰፈር ይባላል ኮንጎ ሰፈር ደግሞ ኮንጎ በአባታችን ስም የተሰየመ ምክንያቱም አባታችን አለማየሁ ተበጀ ይባላል የኮንጎ ዘማች ነበር እና በሱ ስምንም ነይት ሰየመው ዛ ኮንጎ ሰፈር የሚባለው እና ከዛ ያው ወደዚህ ወደ ሙዚቃ ህይወትም እንድንገባ ሆነናል ብዙም ደጋፊ አግንተን እየሰራን እንገኛለን ለወደፊትም ጥሩ ለመስራት ተዘጋጅተን እንገኛለን ያው ነው ወደ ሙዚቃው ዓለም መግባት አስብ ያልነበረም በአጋጣሚዎቹ ነው ወንድሜን በመየት እንድገባ የተሳብኩትኝ እሱ ሲሰራ ራሱ ነው ይደብረኝ ነበር ያለ ምክንያትም ብሎ በቃ እና እሱም በመየት ለኛ ነኝ በሙዚቃ ህይወቴ በተወዛዋጅ ነኝ እኔም ረጅም አመት በውዝዋዜ ፖሊስ ባንድን አገልግያለሁ አሁንም እያገለገልኩ እገኛለሁ እና ከሱ ለኔ ሲንቄ ነው ለዚህ ደረጃ እንድበቃ ያደረገኝ እሱ ነው በውዝዋዜ በድምጽ ደግሞ እኔ ከሱ ቀድማለሁ እሱን ወደዚህ ወደኛ ወደኔ እንዲገባ ያደረኩት እኔ ነኝ አትገረም የመጀመሪያ ስራዬ ሲሆን ዳብል ካስት አድርጌ እሱን በመንታ አስመስዬ እኔ ተቀረጽኩበት እሱን አስቤ ነበር ሁለተኛው ላይ አብረን ተሳትፈና አሁን ሶስተኛን እየሰራን ነው ከዚህ በኋላም ስለ ሀገራችን ስለ ኢትዮጵያ ስለ አንድነት እንሰብካለን እንሰራለን በያስባለሁ ከዚህ በፊት የምታወቅባቸው ስራዎች ምን የሚሉ ነበሩ የኔ የምታወቅበት ስራዬ አትገረም ነው አንድ ሆኖ ወገኔ ሲጓዝ የነበረው ዘረኝነት ሳይውቅ በኢትዮጵያዊነት ነው ከፉቀን መጣና በብሔር ሲከፍለው ጎጠኝነት ሲያስመራ መርታሳ ነው አትገረምም አንተ በዚህ ነበር የምታወቀው አትገረምም አንተ አንድ ሆኖ ወገኔ ሲጓዝ የነበረው ዘረኝነት ሳይውቅ በኢትዮጵያዊነት ነው ክፉ ሰው መጣና በብሔር ሲከፍለው ጎጠኝነት ሲያስመራ መርታሳ ነው ስለግል ህይወት ትንሽ አጫውተን ቤተሰብ አለኝ የሁለት ወንድ ልጆች አባት ነኝ የመጀመሪያ ልጄ ዮሲያስ ጌትነት ይባላል ሁለተኛው ልጄ ማርሲለን ጌትነት ይባላል እስኪ ጌትነት በህይወት ዘመንህ የማይረሱ ከምትላቸው ገጠመኞች ውስጥ አንድ ጀባበልን የኔ ገጠመኝ ስራ ቦታዬ ላይ እየሰራው ባለውበት ሰዓት ሰው አውቆ ሆን ብሎ ግሬን ጠልፎ ለመጣል ሲሞክር ባይኔ ተው እንትን ያልኩ ነበረ እዛም በኋላ ባለመተው አሁን ድጋሚ ግሬን ዙ ከመረክ ላይ 50 ቤት እየሰራው ነው መረክ ላይ ሊጥለኝ ሲል በዱላናቱ ላይ ፈንክቺ እንተናልኩና ያም ተገቢ ያልነው ግን ማረሰው ግጥም ስለዚህ ያው መጀመሪያ አስጠንቅቀዋል በኋላ ግን አንተም ያው ከስራቱ ወጣ እርምጃም ወስዳል ማለት ነው ያው እዛው ጋር ተይዞ ደንግጭ የነበረ ልጁ ደም ሲፈሰው ደነገጥኩኝና የኔ ጥፋት ነው ምናምን ብሎ ልጁ መሄደ እኔ ምን ደረ ትንሽ ተረጋጋው ግን ማድረግ ከከስተመር ፊት ማድረግ እንዳልነበረብኝ ምናምን ተሰማኝና ያው
መጸጸት ይበቃል። ሾደ ስራዎች ለመጣሩ አሁን ያለንበት ወቅቱ ይታወቃል። ሀገርት ያለች በተጨባጭ ሁኔታ ከሱ ጋር ተያይዞ ማንኛውም ሰው በተሰማራበት ሙያ ያለውን ሰራዊቱን ልዩ ኃይሉን ፋኑን ምንሻውን እንዲሁም ደግሞ በተለያየ አጋጣሚ ለሀገሩ ካለችበት ችግር ለእንድትወጣ የሚችለውን ሁሉ ያደረገን ያለ ከነዚህ ሰዎች ደግሞ አንተ በሙያ ያገለገልክ ነው በተለያየ ግንባሮችም ተመጣሃልና ቤት ግንባር ነበር የሄድከው? ያው እኔ የሄድኩት ወደ አድረመጽ ግንባር ሆመራ ግንባር ማይካድራ ነበርኩ ቆራሪትም ነበርኩኝ ዳንሻ ነበርኩኝ ወደ ጋይንት ወደዚህም ሄጀኔ ነበር ጋይንትም ቆይቼ የምትወጡ ያንከ ቶክስ ጋራ በጣም ብዙ ቦታዎችን ይጀላው አሁን ይጀማላቅ ወደ አፋር ክልል ነው ይጀማላቅ ወደዚህ ወደ ሰሜን ጎንደር ወደ ደቡብ ጎንደር ዝዞር ቆይቼ የምትወጡ ነው ወደዚህኛውም መንግስት ከኛ ጋር አብሮ ሆኖ ቢሰራ አሪፍ ነው እኛም ህብረተሰቡን ሰራዊቱን ለማነቃቃት ዝግጁ ነን የነበረውን የታዘብከውን ሁኔታ አሁን እዛም ያለው መሬት ላይ ያለው ሁኔታና እዚህ እኛም እንሰማው ነገር ምንድነው የሚለውንስ ሳሊድ ሰሰሙ የነበረና ይጃቸው የመጣውት ነገር የተለያየ ነው ህብረተሰቡ ዝም ብሎ የሚሸበረው በቃ የፕሮፖጋንዳ ነው ሰው እንደዚህ ሆነ ይሄን ያዝነው ሲል ዝም ብሎ ሰው የለቀቀ ሀገር የለቀቀ መጓዙ ሀገር ምትለቅላቸው ከሆነ ላንድ ወንበዴ ሀገር ክንጠለ ወደ ሌላ ሀገር መሰደድ ማለት መሸነፍ ነው ስለዚህ ካቻልን መሞት ነው ያለብን ከሀገርህ መሬት ነው ልትቀበር ያለብን እንጂ መሰደዱ ምንም አይጠቅም ባላቅም ከቻልን መግጠም ነው እንጂ መሰደዱ ምንም ትርጉም የለውና ስለዚህ ይሄንን ሰው ዝብሉ በፌስቡክም በምንም ዝም ብሎ እንደዚህ ያዝ ነው እንደዚህ ሆነ እየተባለ የሚናፈሰውን ተተ ከመንግስት ተቋም ጋራ ከመንግስት ቃል አቀባዮች አሉ የመከላከያም ከነሱ ጋር ከጎን ሆነን አብረን አንድ ላይ ተሰልፈን መሄድ ነው እንጂ ያለብን ዝም ብሎ ወሬ መንዛቱን ወሬ ማናፈሱ አይጠቅም ምንም ነገር የለም እዛ ላይ የኛ ጦርም ቢመታም የነሱ ደግሞ ያለቀን ያለ በጣም ያለቀን ያለ ግን ያው ይሄ ተናን እንደዚህ ያረግን ማለቱም ትርጉም ተገቢ አይደለም አሁን ሰው መረበሽ የለበትም ስነ ልቦና እነሱ ያሸነፉን ያሉ ስለዚህ እኛ በስነ ልቦና ተዘጋጅተን ወደፊት ነው እንጂ ማለት ያለብን ወደ ኋላ መሸሹ ወደፋ እንደዚህ የተባለ በወሬ መነዛቱን ትተን አንድነት ይኖረን ነው ማለት በርክ በታጋጣሚ የሰራዊቱ አቀባበል ምን ይመስል ነበር እንዴት አገኘው አንተ ያው በየርኩበት ግንባር ሰራዊቱ የኢትዮጵያነት ስሜት ዙ በጣም በጥሩ አቀባበል ነው የተቀበለኝ ከኔም አልፎ ሌሎችን የሚጠይቁም አሉ የተሰለ ኢትዮጵያነት የሚዘፍኑትን በርንበት አቀባበል ኢትዮጵያነትን እየዘመሩ ወደ ህልውና ዘመቻ ላይ ያልተሳተፉትን ያን የሚጠይቁን ነበሩና በጣም በደስታ በወኔ በጀግንነት ነው የተቀበሉን ያንን ስሜት እኔም በማየቴ በጣም ደስተኛ ነበርኩኝ ህዝቡን የሞራል ስንቅ ሳስታጥቀው ይቼ ነው የመጣሁትኝ ከዚህም ሀገር ቤትም ቢሆን እዚህ ናይት ቤት አለኝ ባህል ቤት የራስ ማለት አትገረምም የባህል ምሽት የሚላለኝ ከዛም ህብረተሰቡ ሲመጣ የሞራል ስንቅ ነው እያስታጠቅን ያለ ነው አሁንም ኢትዮጵያዊነትን ስሜት በቃኝ መበደል ይብቃኝ መበደል በቃ ተነስ እያልን እያስታጠቅን ነው የምንገኘው በአሁኑ ሰዓትም የግደዛ መዝመቱ ብቻ አይደለም እዛ ዘምተንም መጠናልኝ አሁንም እየሰራን እንገኛለን ስለዚህ የሰራዊቱ የጣይ ማንበሶች ምድር የምትባለውን ከሰራዊቱ ላይ አይቻለሁኝ ወደፊት እስከምን ድረስ እንቀጥልበታለን ብለ ታስባለህ ያው እኔ ህልውና ዘመቻው እስካልተጠናቀቀ ድረስ ይሄ ቢጠናቀቅም ከጀርባችን ብዙ ጣላቶች እየመጡብን ነው እና እኔ በየትም መቼም እስከመጨረሻው በዚህ ዘመቻ መንግስት ግባ ባለበት ቦታና ፍቃደኛ በተሆነበት ቦታ ለመግባት ዝግጁ ነኝ ገብቼ ዘፈኝና ሰራዊቱን አስተጣቆ መውጣቶች አይደለም እስከ ውጊያ ድረስ እኔ መግባት አቅሟለኝ እገባለሁ ስለዚህ አሁን መንግስት ከኛ ጋር ተጣምሮ ይሄን ነገር መስራት አለበት በተለያዩ ግንባሮች ውጊያ ሲበዛ መሳነፍ መከዝገዝ ይመጣል ሞራል ደሙ የሚሆናቸው ሙዚቀኛው ወደ ግንባር እየሄደ ራሱ ያው የግድ ተታኮስ አይደለም መታኮስ ብቻ አይደለም ወንድነት ስንቅ አቀበይም ጦርነት ነው ስለዚህ ያን ነገር የኪነ ጥበብ ባለሙያው አርቲስቱ ተደራጅቶ በተለያዩ ግንባሮች የዞረ ሰራዊቱን ሊያነቃቀው ይገባል ሰራዊቱ ካልተነቃቃ ወደፊት የመገስገስ አቅሙ ያነሰ ይመጣል ስለዚህ ሞራል ስንሆነው ሰራዊቱን አለን ወንነን ስንለው ነው ወደፊት እየገሰገሰ ሊሄድ የሚችለው ስለዚህ አሁንም እኛ ሞራል ካስተጣጠቅነው በኋላ ድል በድል ሆኖ ያያየነው ይሄ ነው በቃ ይሄንን ማየታችን ነው ለኛ ልንኮራ የሚገባን ስለዚህ እኔ በየትም በኩል በየትኛውም በማንኛውም ሰዓት የመግባት አቅም ፍላጎትም አለኝ እስከወዲያኛው እኔ እቀጥላለሁ ኢትዮጵያነት ኢትዮጵያ አትፈርስም እና ፈርሳታለን የሚሉት ወደ ሲኦል እሷን ኢትዮጵያ ለማፍረስ ሲኦልን ቢወድ እንወርዳለን የሚሉት ሲኦል መቀመቅ ያስወረድነ ያገባናቸው ያለን እኛነን ኢትዮጵያ ግን አትፈርስም እናላት ከመድረክ ስራዎች ተጨማሪ አዲስ የሰራው ስራ አዎ አሁን 3 አሁን አራተኛ ስራችንን ሰርተናልኝ አትፈርም ይለረሱ ያው አፈርሳታለው ያለ ተናገር ማንንም እንደማያፈርሳት ማትፈር ብለን
ረስ የሰጠነውና በአራቱም አቅጣጫ የሚያስተሳስሩ በአራቱም አቅጣጫ ኢትዮጵያዊነትን ይዙ በአራቱም አቅጣጫ ሱማሌም ብለው እነ ሁሴን ሰመተር እነ ጃጋማ እነ ካውጦና እነ ሉሲ ድንግን እና አፋር እምነጽዮን የእምነጽዮን ድብር ያን ሁሉ አንስተን ስለ አባይ ገባር ወንዞች ኢትዮጵያዊነት እኔ ማነኝ እንድንል ይሄ ማን ነው ዲዲሳ የት ነው ብሎ ዲዲሳን ማቅ ሰው ሊኖር ይችላል ግን ወንዝ ነው ወልመል ፋፈን ጎብሊ ያንገረብ ግቢ ባሮ እናም እነዚህ ወንዞችን ሁሉ አስገብተናል የአባይ ገባር ወንዞች ኢትዮጵያ ውስጥ ያሉ ሜዲትራኒያን ድረስ እንዲደርስ የሚያደርጉ ወንዞች አሉ እናና ያገር ሰውናና ይያለን የሰራነው ለዚህ አጥካ ኢትዮጵያ ያስቀኛል ኢትዮጵያዊነትን እኔ ማነኝ ማንነቴ ነው ይሄ ማንነቴ ነው ስለ አባይ ሞታለሁ ስለ ተከዜ ሞታለሁ ስለ ሌላው ሞታለሁ በቃ ይሄ ማንነቴ ነው ብሎ እንዲያስብ እኔ ማለት ይሄ ነኝ ብሎ እንዲያስብ የሰራነው ባራቱ መቅጣጫ ያስተሳስር ሚችል ጥሩ ስራ ሰርተናል መልካም እንግዲህ የትሽያው ጨዋታችን ደረቅ እንዳይል በዚህ ማለት ዘብብ ታደርግልንስ እሺ ያው ካዲሱ ስራዬ ልበልላችሁ አንድ ግጥም ባራቱም አቅጣጫ ዋልታና ማዕዘን ጠላቷ ገፍትሮ ሊጠላስ ሲባዝን በነ ጴጥሮስ መስቀል በነ ቢላል አዛን ትቆማለች ጸንታ በእምነቶቿ ሚዛን ትቆማለች ጸንታ በእምነቶቿ ሚዛን ሃይ በለውማ ሃይ ሃይ በለውማ ሃይ ሃይ በለውማ ሃይ ወራሪ አስታጥቆ ሰራዊ ሲልክ የጥቁርን ምድር ያባቶቹ ልክ ነፃ ያወጣት የሚየምትክ የጻይቱ መውጅ ቋየው ሚኒሊክ እናመሰግናለን መደከይ በምትጫወትበት ጊዜ ግጥሞችን የት እንደምታመጣቹ አናውቅም ግን እኛ በስራዎች ላይ ከመናውቀው ግጥም ተወጣና መድረካይ ደግሞ የተለዩ ግጥሞችን ታመጣለህና እንዶን እንዴት ተሰጠዎች የት ነው የመጡት ምንጩ ምንድነው ሚል ጥያቄ እንዶ እንዳነሳ በዛውም ተጋብዣለሁና የኔም ጥያቄ ነው ያው ከካሴቶቹ ውጪ መሰራቸው አሉ ምክንያቱም አዳዲስ ነገር መስራት እንዳለብኝ ስለሚሰማኝ በወቅታዊ ጉዳይ እየሰራውኝ ሞራል ነው የሚያስፈልገውና ስራችን በወኔ በሞራል ተሰንቀን ያለ ዘው ላይ አዲስ ነገር ይመጣባልና ያንን ትሏል ለኔም ያስደንግጠኛል አንዳንዴ ማላውቆ ነገር ይመጣና ደነግጣል ከወጣው በኋላ ምንድን ነበር ያልኩት ምናምላኑ ለማዝራሱ ይከብደኛል ይሄ ደግሞ እንግዲህ እግዚአብሔር ይሰጠኝ ገባ በራሱ ይመጣል በራሱ ይመጣል እንደገና ደግሞ ቁጭ ብን ስንል ምን ሰራቸው አዳዲስ ነገሮች አሉ ቀጣይን ስራል በማሰብ ቀጣይን ስራ በማሰብ አዳዲስ ስራዎችን አዳዲስ ግጥሞችንም እንጽፋለን ብዙ ጊዜ የምናያቸው ዘፋኞች ምናልባት ግጥምና ዜማው ሊለያይ ይችላል ግን ደግሞ ብዙዎቹ ተቀራራቢነት ያላቸው ናቸው ያንተ ደግሞ በተለየ መንገድ ነው የመጣው የራስን ቀለም ዘነ የመጣውና በራስ ቀለም መምጣት ምንድነው ያለው ፋይዳ ያው ፉከራ ስትሰራ ፉከራ ማለት ራፕ ነው ራፕ በይዘቱ የተለየ ነው ፈረጆች ራፕ ሲሰሩ የኛ ደግሞ ፉከራ ነው ፉከራና ራፕ ተቀራራቢ ነው ስለዚህ ይዘቱ እኔ ይዤ የመጣሁትኝ ማንንም ባልተለመደበት አሁን የኔን አነሳስ ይዞ ብዙ ሰው እየሰራ ነው አሪፍ ነው ተተኪን ማፍራቱ ግን አንድ አይነት ለምን ፉከራ ይሄ ብቻ ነው እንዴ ፉከራኮ ብዙ ነገር ወደ ገጠሩ ግብት ብለ ሰጠው ብዙ ነገር አለው ወኔ የሚያሳዝንም አለ የሚያስለቅሳል የሚያስከፋ ወድ የሚያስብስ በረሃ የሚያስገባ ምናምን ያ ነገር አለ ያን ድባብ ማምጣት አለብን ከዛ በተሻለ ደግሞ እንደዚህ ብታረገውስ ስሜቱን የሰውን ስሜት እንዴት አድርጎ ሊገፋ ይችላል የሚለው ነገር ነው ግጥሙ የሰራው ያነበኩኝ ከዛው ጋር አብሬ ነው መሰራ እና አዳዲስ ነገሮች ይመጡላል እንደማንሻ ምን ነበር አሁን እሱን በዚህ ከሌሎች ድምጻውያንና አርቲስቶች በተለየ መንገድ ነው ልምጣ ስትል ማን ነበር ምንጩ የራስ ፈጠራ ነው ወይስ ከጎን ሆነ ያገዘ አካል ነበር እኔ ከጎን ሆነ አገዘኛ አካል አልነበረም መጀመሪያ እስኪ ይሄን ነገር ፉከራ ማለት ራፕ እንደሆነ አቃለሁ ራፕ ሙዚቃዎችንም አዳምጣለሁና ይሄ ነገር ለምንድን ነው የማይሰራ ድሮ በቃ የኛ አባቶቻችን ብቻ ፉከራና ቀረርቶ ሲሰሩ የነበሩ ከዛ በእኛ ትውልድ ስለምን የለም ብዙ ድምጻዮችም እንደዚህ ነገር የለም ዝም ብለው ጅምር አድርገው ነው የሚተውት ጅምር አድርገው የዘፈን ማሞቂያ አድርገው ግን ራሱን የቻለ ስራ ነው በሚል ነው የተነሳሰውና አትገረም በየመጣው አትገረም ስሰራ አትገረም ርሱ የኔ ነው በደምና ባጥንት ላብ የፈሰሰበት የነጻነት አርማ ያንድነት ምልክት ለሀገር ክብር ሲባል ብሎም ላንድ ሰንደቅ ከባንዲራ በፊት ሰው ነበር የሚወድቅ ሐሰት ነው እነት ነው እነት ነው አንተ አትገረም ይያልኩኝ ይሄ የራሴም ግጥም ነው አትገረም በደምና ባጥንት ላብ የፈሰሰበት የነጻነት አርማ ያንድነት ምልክት ለሀገር ክብር ሲባል ብሎም ላንድ ሰንደቅ ከባንዲራ በፊት ሰው ነበር የሚወድቅ አሰድራውነ ኡነትራት ከዚህ በተጨማሪ አርቲስት ነግሪው ቁርብ አርቲስት ይርጋውናቸው ግጥም ሰጠውኝ ነው የሰራውትኝ መጀመሪያ ከሰራውት ላይ ይሄን በታርገው የሚለው ሐሳብ ከዛ በኋላ ይመጣ ከዛ ጥሩ
ተቀባይነትን አገኘሁበት። ቀጣይስ መጣስ በዛኙ ይዘት ይሁል መጣ ነው ተደጋጋሚ ነው የሚሆነው ምናምን አልኩና ሁለተኛው ላይ ጎንደር ምናለ ጎጃም ምናለ የሚለው ላይ ማለት ዛሌም ተቀየረ። ራሱን የዘፈን ማሞቂያ ሳይሆን ራሱ ዘፈን ማድረግ እንችላለን። ለምን እንደሆነኝ የዘፈን ማሞቂያ ጎጃም ላይ ሲገባ የበለ ልጅ ነኝ የዛሳተና ይስመጥሩ ራቱ ጀግና ሰለፍና ፈረስ ከግረኛ እኔንኝ አለ ይሞክረኛ በቃ ያው ለዘፈን ማሞቂያ አደረጉት እንጂ ራሱን ይቻለ ሰራ ለምን አናደርገው ብሎ ከዛ ተነስተን ነው አሁን ተለለቀ አርቲስቶችም እየሰሩበት ነው አሁን በእኛች ገጣሚዎችም ደራሲዎችም እየሰሩበት ነው እና ደስ ይላል አሁን መከተል አለበት። መጀመሪያ ስጀምረው ግን በዚህ መንገድ ስትመጣ ለየት ባለ በራሴ ቀለም ስመጣ ብለህ በተለይ ከዚህ ከባህላችን ጋር ከተያዙ ሽለላና ፉከራ ጋር ተያይዞ በዚህ መንገድ ስመጣ ተቀባይነት አጣለው ብለህ አልሰጋህም ነበር? እኔ የመጀመሪያ ክሊፒን ስሰራ አትገረምም ስሰራ ምንም ተቀባይነት አገኛለሁ ብዬ አላሰብኩም። ግን እስኪ ሰው ወደ ራሱ ይመለስ ወደ ማንነቱ ምክንያቱም አሁን ጄኔሬሽኑን ስታስበው ወደ ራፕ ወደ እንግሊዘኛ ሙዚቃ ምናምን ያዘወትራልና ይሄ ነው እኮ የኛ ባህላችን ነው ተቀይሮ ወደነሱ ሁሉም ነገር እየተቀየረ ነው ወደ ፈረንጆቹ እየሄደ ያለ። ስለዚህ እስኪ እኔ ማን ነኝ ብሎ ያስብ ካዳመጠውም ያዳመጠው ካላዳመጠውም እኔ ከመስራት ወደ ኋላ አለም ምን የተነሳሁት የነበረ ግን እንዳሰብኩ ከቪዲዮ ይልቅ ኦዲዮ በጣም ተሰምቷል። በጣም ቪዲዮ እንዲሁም አልታየም አትገርም ይሄኛው ሁለተኛው ቁጥር ሁለት ነው በደንብ የታየ አራት ነጥብ ምናምን ገብቷል አሁን እና ተቀባይነት አገኛለሁ ብያል ነበርም። ግን የእግዚአብሔር ፈቃዱ ሆኖ ህብረተሰቡም ወደ ማንነቱ ይሄ ልጅ እስኪ የተባለ ዩቲዩብ ላይም ፌስቡክ ላይም ተለቆ ሳይው በጣም ከፍተኛ የሆነ አድናቆትን ሳገኝ ለኔ ማብርታት እዚህ በላይ ደግሞ አሁን ከቁጥር አንዱ ቁጥር ሁለትን በደንብ መስራት አለብኝ ከዛ በተሻለ መስራት አለብኝ ያሰብኩና ያው ለዚህ ስራ በቃው አልሰጥም ብሎ ካሳሰምሮኝ እኔም እናቴ አልሰጥም እንብኝ ምን አለ ህምብኛለ ወሎ ምን አለ ውብ ባህሌ ነው ሰው ማፍቀር መውደድ የለም በአገሬ ወግድ ምን አለ ወሎ ወግድ። ብዙዎች ስራቸው ላይ እንደ አንድ አክተር አርጉም የሚያመጣቸው ሴቶችን ነው። ያንተ ስራ ደግሞ ምናልባት የስራው ባህሪ የሚሆን አላቅም ወንድምክን አብሮ እንዲሰራ አድርገዋል ነው ከወንድም ጋር ሰርተዋል እና እንደዚህ ከቤተሰብ ጋር ከወንድም ጋር መስራት የመጀመሪያው ሀሳቡ እንዴት መጣ? ከዛ ጥቅሙ ምንድን ነው? እሺ የመጀመሪያ ሀሳቡ እኔ ከወንድሜ ጋር እንድሰራበት ያደረገኝ መጀመሪያ እነግረው ነበረ ለምን አንሰራም አብረን ምናምናም ስለው አይ እኔ ለብቻ እኔ የራሴን ነው የምሰራ አንተ የራስህን ስራ በሚል ግምት ነው የነበረውና አትገረም ስሰራ ዳብል ካስት አድርጌ እኔን በሁለት መንታስ መስዬ ቪዲዮ ተቀረጸ። ከዛም በኋላ ያን ቪዲዮ አየ እሱ መነሳሳት ጀመረና የራሱ ለመስራት ሞከረ ግን አልቻለም። አሁን ቀጣይ እስኪ ሁለተኛውን አብረን ብንሰራ ምን ይመስላልና ብዬ ግጥና አምጻፍኩኝና እንዴት ነው ብንሰራው ብዬ አማከርኩት። ከዛም በኋላ በጓደኞቹ ግፊትም እናምን እሱም የኔን ተቀበለነት አትገረም ሲይ ወደኛ ስራ ገባ። ያንን አስቤ ነገር ያሽ ይለኛል ብዬ አስቤ ነው አትገረም ነው ደብስ ካስታርጌ ሰራው ትራሲን እና አሁን ተቀበለነትና ግንተናል። ያው ጥቅሙ ወንድማማች መባራሱ ብራንድ የሆነ ስም ነው። እነዚህ ወንድማማቾች ናቸው ስትባል ናቸው እንዴ ምናምን ሰው ታስደነግጣለህ። ምን ያህል ወንድማማች ሆኖ አይጣጣም በብዛት ሰው እኔ ደግሞ እሱ ወንድማማቾች አይደለንም ማለት ነው የምችለው እኔ የወንድሜ ነው ጓደኛዬ ነው ለኔ መካሬም አባቴም እኔም እሱ ነው እና ጠቀሜተው እነዚህ ወንድማማቾች ናቸው። ያኛው ወንድምስ ሲሉኝ ይሄ እሱን ደግሞ የሆነ ሰው አግኝቶት ወንድም ነው እንዴ ሲባል ያስደነግጣል። ከዛ ተነስቼ ነው እኔ አብረን እንድንሰራ የፈለኩት ወንድማማችነትን ስሜት እኛ ወንድማማች ሆነን አንድ ሆነን ከሰራን ሌላ ወንድማማች የማይሆንበት ምንም ምክንያት የለውም በሚለው ማለት ነው። እውቅናውም ሌላ ሰው ቢሰራው እውቅናው ያን ያህል የማይሆንም ትለፋለህ ትደክማለህ። ግን የእግዚአብሔር ፈቃዱ ሆኖ የኔ እና የሱ መስማማት ስማችን እንዲወላና ከፍሎ እንዲወጣ አድርጎታል። ስለዚህ ያው አለይታ ማን እንደሆነም እግረ መንገድ ግን አለይታ የምትለው ሰው መኖሩንም እያስተዋወቅበት ነው ያለ ማለት ነው። እና መልካም ሰው አለይ ነው ያለ ነው። እና ከራስክም ሆነ ከሌሎች የባህል ሙዚቃ ከሚዘፍኑ ሰዎች ማስታወሰው ያስኩት ወደው የምትለው ሙዚቃ ካለስ በጣም ጎራጎር ያው እኔ ትንሽ ጉሮሮዬንም ይዞኛል አሁን እኔ በጣም ከምወደውና የሚያስከፋኝ ከሽብር ሆዴን ሽብር የሚያደርገው
ሙዚቃዎች አሉ። ዮ አበባይ መስከረም ተባይ ዮ አበባይ መስከረም ተባይ መስከረም ሲተባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ ዮ አበባይ መስከረም ተባይ ዮ አበባይ መስከረም ተባይ ዮ አበባይ መስከረም ተባይ መስም በህይወታችን ስራዎችን ስንሰራ ከጎናችን ሰዎች ይኖራሉ። እናንተም ለስራዎች ስኬታማነት ከጎኔ ሆኖ አለታ ሆኖ ለዚህ እንድበቃ አድርገውኛል ምትላቸው ሰዎች ካሉ ብታስተዋውቀና በዚህ አጋጣሚ እነሱንም ያው ምስጋናንና እንኳን አደረሳችሁ ምርት ብታስተላልፍላችሁ። ያው ለዚህ ስራ አስተዋጽኦ ያደረጉልኝ በመጀመሪያ አርቲስት ነገር የቁርብ አርቲስት ይርጋ ሆናቸውና አርቲስት ገዛኝ አሸናፊ ይባላል። የመጀመሪያ ስራዎችን ይሰሩልኝ ካራርትም ያቀራራው ልጅ ገዛኝ አሸናፊ ይባላል። ሙሉ ዓለም ይባል ማክል ነው የሚሰራው። በቅድሚያ እንኳን ለመስቀል በዓል በሰላም አደረሳችሁ ላለሁ። ሲቀጥል ሁለተኛ ስራ የኔ ሰራልኝ ዳግማይ ሞገስ ይባላል። የደሴ ልጅ ነው። ሶስተኛ አሁን ምን ሰራውን ስራ በሐሳብም ከጎኔ ሆኖም ሳይለየኝ በመቅረብም በማማከርም የሰራልኝ አለ መብራቱ። መብራቱ ትራፊክ ነው፣ ትራፊክ ፖሊስ ነው፣ ደራሲም ነው። እንኳን ለመስቀል በዓል በሰላም አደረሳችሁ። መብራቱንም ዳግማይ ሞገስንም ከመላ ቤተሰቦቻችሁ ጋር እንኳን በሰላም አደረሳችሁ። የመላው የኢትዮጵያ የተዋህዶ ክርስትና እምነት የሆናችሁ በሙሉ እንኳን ለመስቀል በዓል በሰላም አደረሳችሁ። አድማጮቻችን አሁን ደግሞ ድምፃዊና ተወዛዋዥ ታጅን ጌትነት አለማየሁ ለስራዬ መቃናት ትልቅ አስተዋጽኦ አላቸው ካላቸው ሰዎች ወይም ባልደረቦቹ መካከል ደግሞ አሁን አንዱን ከፊታችን አግንተናል። ይህ ሰው ማን ነው? እነ ጌትነት አለማየሁና ስራቸውንስ እንዴት ይገልጻል? ከራሱ አንደበት የምንሰማው ነው የሚሆነው። ስሜ ገዛኝ አሸናፊ ይባላለሁ። በሙሉ ዓለም የባህር ማዕከል ውስጥ ድምፃዊ ነኝ። እሺ ገዛኝ፣ እንግዲህ እነ ድምፃዊ ሳጅን ጌትነት አለማየሁ ሁለት ስራዎችን እንዲሁም ደግሞ ሶስተኛ ከኮሮና ጋር የተያያዘ አንድ ወቅታዊ ስራ ካሁን ቀደም አየር ላይ አውሎ ለአድማጭ ተመልካች አድርሰዋል እና በዚህ ስራቸው ውስጥ ደግሞ ሁለቱም ላይ ያንተ አስተዋጽኦ እንዳለበት ሲገልጽልን ነበር እና ምንድን ነበር ስራቸው? እንዴት ነበር ያገዝካቸው? ስራቸውንስ እንዴት አገኘው? ወንድማማች በቃሉና ጌትነት ከማውጣታቸው በፊት ጌትነት የራስ ስራ ነበር። የመጀመሪያውን ስራ አይተው ከሆነ በእንደዚህ አይነት መልኩ ለመጀመሪያ ጊዜ በእንደዚህ አይነት ተሰርቶ አይታወቅም። ጌትነት ነው የሰራው በእንደዚህ በፉከራ መልኩ ቀረቱ እንደባልቀ እንደዚህ ኦዲዮም ላይ ክሊፕም ላይ አድርጎም በመልቀቅ ደረጃ ጌትነት ነው። እንደ አጋጣሚ እኔን መረጣ መጣና አናገረኝ። ኧረ ምንም ችግር የለው ተባባል ሄድን። ያን ስራ ሰራ ነው። ወዲያውኑ ፊድባኩ በጣም ቆንጆ ነበረ። በጣም ነበር የሚያምረው። ለእኛ ራሱ አዲስ አይነት ስታይል ነው። በጣም ደስ የሚል ነገር ነው። ባህልህን፣ ወግህን፣ ጀግንነትህን፣ የአማራን በቃ ሁሉን ነገሩ ኢትዮጵያ ወዳድነቱን በጣም የገለጸበት መንገድ በተሻለ መንገድ በጣም የሚያምር ነበር። ሞር የበለጠ ደግሞ ሁለተኛው ክሊፕ ሁለተኛውን ደግሞ ዘፈን ለሁለት ሲሰሩ ወንድማማች እየተቀባበሉ ሲሰሩ እዛም ላይ እንዲገባለት ጠየቀኝ። እኔም በደስታ ነበር የተቀበልኩትኝ እና በጣም የሚገርም ሆነ። ደግሞ ያኛው ሁለተኛው ስልክ ደግሞ በጣም ያው እንዳየኸው በጣም አሪፍ ነበር ያለው እና ወንድማማቾች በጣም የሚገርሙ ናቸው። በፊት አሁን እንደዚህ ሳይለቁ ራሱ በፊት በቃ በጣም የሚገርም ታለንት ያላቸው ልጆች ብዙ መስራት የሚጠበቅባቸው ወደፊት ጎበዝ ታታሪ ልጆች ናቸው። እኔ በጣም ነው የማደንቃቸው። አሁን ደግሞ እንዳልከው ቅድሞ የኮሮና ምናምን ነገር እንደዛ ሰርተዋል። አሁንም እየሰራ ነው ያለ ጌትነት እንዳልነበረው ጓደኛ ስለሆንም አንድ አካባቢ ስለምንሰራም የተለያየ ቦታ ከጌትነት ጋር አብረን ናይት ክለብ ብዙ ጊዜ እንሰራ ነበረ እና በጣም ጎበዝ ነው፣ ትሁት ነው፣ በጣም የሚጥር ልጅ ነው። ልበ ሙሉ ነው። በቃ በጣም ደስ የሚል ልጅ ነው። በቃ በስራው ወደኋላ አይልም። በጣም በጣም ለሙያው ያለው ክብር በጣም እጅግ በጣም የሚመሰገን ነው። እና እዚህ ድረስ ነው የማውቀው። እንደ በዚሁ አጋጣሚ አንተስ ያበረከታቸው ስራዎች ይኖራሉ? የግል የምትላቸው ስራዎች ወይም ወደፊት ያስብካቸው? ይሄ ጥያቄ ብዙ ጊዜ ነው እንትን ብለው እና ለምን እንደሆነ እንጂ አላውቅም። ብቻ እስካሁን ድረስ ይሄ ነው የምለው ነገር እንትን ያልኩት የለም። እንትኖችን እጀምራቸዋለሁ። ስራዎች ሲሰሩና ለክሊፕ ነው የማላበቃቸው። ስቱዲዮ ላይ ነው የሚቀመጡት እና እንትኑ የተለያየ ነው። ከጓደኞችም ከአርቲስቱም ከውጭም ብዙ ግፊት አለብኝ። ያረባክህ እንደዚህ ሆነ። እስኪ እንግዲህ ደግሞ አሁን ሀገራችን ኢትዮጵያን ሰላም ያድርጋትና ወደፊት አስቤያለሁ። እንደው በዚህ አጋጣሚ ምናልባት አሁን በተለይ አሁን እየሰሩት ያለውን ስራ በአንተ እይታ እንዴት ተዋለ? ለአድማጭ በምን መንገድ ይጠብቀው? በጣም ቆንጆና በጣም ቆንጆ ስራ ነው። አድማጭ በጉጉት እንደሚጠብቀው ተስፋለኝ። ምክንያቱም አሪፍ በየጊዜው ራሳቸውን እያዳበሩ የመጡ ልጆች ናቸው።
እንደ ጌትነት ደሞ ስነግር የቅርብ ጓደኛዬ ነው እኔ ለሱ ቃላት ያጠራኛል በጣም ታታሪ ሰራተኛ ነው ሁሌም የተሻለ ልጅ ነው ሁሌም የተሻለ እንት ነገር ነው ስንፍና የሚባል ነገር አያውቅም በስራው ድርድር አያውቅም በጣም ጎበዝ ልጅ ነው ታታሪ ልጅ ነው በጣም ከልቡ ነው የሚሰራው ለአሁን ደሞ ይዘውት የሚመጡት ስራ እንግዲህ በቅርብ ደሞ በጣም ልዩ ነው ደሞ እሱ አድማጮች እንግዲህ ስለዚህ ጥሩ ነገር እንጠብቅ ጥሩ ነገር መልካም እንግዲህ አውዝም ያለቀህ መቼም እንግዲህ ዘመናዊም ባህላዊም ዘፋይ ነው ብለኛልና ስለዚህ ከቻልክ የባህላዊ ዘፈን የአውዳመት ዘፈን ዘፈን ልጅ ደስ ይለኛልና መሰነባበቻ እስኪ ቆይ አጉል መጣብኛ የሰላም ይኮነልነ የሰላም ይኮነልነ አዲስ አመት አዲስ ዘመን የሰላም ይኮነልነ የሰላም ይኮነልነ አዲስ አመት አዲስ ዘመን የሰላም ይኮነልነ የሰላም ይኮነልነ አዲስ አመት አዲስ ዘመን በእውነቱ ያው አሁን ሀገራችን ያለችበት ሁኔታ ያው ሁሉም የሚያውቀው ነው። ባሎች ለፍተቀደማቸውን ይዘው ያው ተራቸውን ተበቁ ይመጣሉ። ግን እንደበፊቱ ተደስተን እናሳልፋቸው ነገሮች አይደሉም። እና ፈጣሪ እግዚአብሔር እንደው ኢትዮጵያን እንደው ከዚህ ስቃይ ውስጥ ገላግሏት እንደበፊቱ እንዳባቶቻችን ያገኘነውን ነገር ተካፍለን ብለምንበላበት ዘመን እንዲመጣ እመኛለሁ። ከዛ በተረፈ አሁን በስደት ላይ ተፈናቅለው መጠለያ ምን አተው ላሉ ለሁሉም ለመከላከያ ሰራዊቱ ለልዩ ኃይሉ ለፋኖ ቺና ሀገር ለማስከበር በየፊ ነው ደፋ ቀና ለሚለው ሁሉ መልካም በዓል እንዲሆንላቸው እመኛለሁ። ለነ ጌትነት መልካም የሥራ ዘመን እንዲሆንላቸው ምኞታቸው ተሳክቶ ሀገራችን ወደፊት ቀና ብለን የምንሄድበት ቀን እንዲመጣ እነሱም ሌላ የተሻለ ነገር እንዲሰሩ እሱንም እመኛለሁ። እንደኔ ባለቤቴና ሁለት ልጆቼን እንኳን አደረሳችሁላለሁኝ። ሀገሬ በእንባ ቀሚሷ ሲርስ ከፊት የሚገኘው ጋልቦ እንደፈረስ የወራሪን ህልም ንዶ የሚያፈርስ አበባረጋይ ዘራአይ ድረስ ከላለኝማ ስማማንተ ስማኝማ ስማማንተ ስማኝማ ስማኝማ እነንም ከበቄ ጋር አብራችሁ የምትሰሩት ወይስ ለግል የተሰራ ስራ ነው? አይ ይሄም ከበቃሉ ጋር ይሰራ ነው። አንድ ሴት ትግስት የምትባልም አለች አብራን እንደ ኳየር ሆነ ይሰራች እሷም አለች በቃሉና እኔ ነው ይሰራ ነው። ወደ መጨረሻ ልምጣ። በህይወት ዘመን ይሄን በማድረጌ ተጸጽቻለሁና ባልሰራውን ሩብ ላይ የተጸጸትኩበት ስራ ካለ? የተጸጸትኩበት ነገር ያው ቀደም እንዳወራው ገጠመኝ ላይ ማድረግ የለለብኝ ነገር በማድረጌ በጣም ተጸጽቻለሁ። በመስራት ደግሞ የተደሰትኩባቸው ካለ? ፍላጎቴ ህዝብን መቀስቀስ የሚችል ነገር በመስራቴና ስለ ኢትዮጵያዊነት በመስራቴ የሚያስደስተኝ ነው ያስደስተኝ የሚችል ሀገሬን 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 ማለቱ ላይሆን ነው ምስክር ቃላለው ለእናቱ። የተከበራችሁ አድማጮቻችን ከድምፃዊና ተወዛዋዥ ሳጅን ጌትነት አለማየሁ ጋር የነበረን ቆይታ እስካሁን ስትከታተሉት የቆያችሁትን ይመስላል። አብራችሁን ስለነበራችሁ በድጋሚ እያመሰገንኩ የዛሬ ልዩ የበዓል ዝግጅታችን በዚህ ተጠናቋል። ፕሮግራም